ታግታ የተወሰደችው የሁለት ዓመት ከስምንት ወር ህፃን የአዲስ አበባ ፖሊስና ብሔራዊ መረጃ አገልግሎት በሶስት ቀናት ክትትል ህፃኗን አግኝተዋታል። የሁለት ዓመት ከስምንት ወር ዕድሜ ያላት አቢጊያ ዳንኤል የተባለችው ህፃን የታገተችው በልደታ ክፍለ ከተማ ወረዳ 8 ሳር ቤት ተብለው የሚጠሩ አካባቢ ከሚገኘው መኖሪያ ቤታቸው እንደነበረም ፖሊስ ገልጿል። ቸርነት ጥላሁን የተባለው ግለሰብ ከቤተሰቡ ጋር በነበረው ቅርበት ህፃን አቢጊያን በተለያዩ ቦታዎች እየወሰደ በማዝናናት እንደ ቤተሰቡ አባል ያጫውታት እንደነበርና ከአምስት ወራት በላይም ከቤተሰቡ ጋር በትራንስፖርት አገልግሎት ሰጭነት የነበረው ቅርርብ ወንጀሉን በቀላሉ ለመፈጸም ምቹ ሁኔታ እንደፈጠረለት ፖሊስ ገልጿል። ግለሰቡ ሚያዝያ 25 ቀን 2016 ዓ.ም ምረት ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች መኖሪያ ቤት በመሄድና እናቷ አምጣት ብለኛለች ብሎ ለቤት ሰራተኛዋ ከነገረ በኋላ ህፃኗ አቢጊያ ዳንኤልን ወስዶ በማገት ገንዘብ እንዲሰጠው ከወላጆቿ ጋር ሲደራደር መቆየቱን የአዲስ አበባ ፖሊስ መረጃ ያሳያል። ተጠርጣሪው 150 ሺህ የአሜሪካን ዶላር እንዲሰጠው በመጠየቅም ገንዘቡን ማግኘት ካልቻለ ግን ህፃኗን በህይወት እንደማያገኘው አስይዝት እንደነበረ የህፃን አቢጊያ ወላጅናት ለፖሊስ በሰጠችው ቃል አስረድታለች። የአዲስ አበባ ፖሊስ ህፃኗን ለማስመለስና ግለሰቡን በቁጥጥር ስር ለመዋል ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ቀንና ሌሊት ክትትል ሲያደርግ ቆይቷል። በተደረገው ክትትልም ዛሬ ሚያዝያ 28 ቀን 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 ዓለም ሰላም ተብሎ በሚጠራው አካባቢ ተጠርጣሪው ተከራይቶ በሚኖርበት መኖሪያ ቤት ውስጥ ለሶስት ቀናት ያህል ታግታ የቆየችው ህፃን አቢጊያ ዳንኤል ልትገኝ መቻሏን የአዲስ አበባ ፖሊስ አስታውቋል። ህፃናት ልጆች ለእንደዚህ አይነት ወንጀል ተጋላጭ እንዳይሆኑ እንዲጠብቋቸው አደራ የተሰጣቸው ግለሰቦችም ሆኑ መግዚቶችና ወላጆች ነገሮችን በጥርጣሬ በማጤንና የማረጋገጥ ኃላፊነታቸውን በመወጣት አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፏል።